አባት ሆይ ዛሬ በዚህ ማለዳ አንተን አመሰግንሃል ስለሰጠኸኝ ሕይወት። እግዚአብሔር ሆይ ስለ ምሕረት፣ ስለ ታማኝነት፣ ስለ መልካምነት፣ ስለ በጎነት፣ ለኔ ስላለ ፍቅር፣ ስለማይለወጠው ማንነት አባት ሆይ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። አንተ መልካምና ቸር ነህ። አንተ ጻድቅና ቅን ፈራጅ አምላክ ነህ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። አባት ሆይ ስለዚህች ቀን አንተ ተባረክ። ምሕረትን ስላበዛህልን እግዚአብሔር ሆይ እቺን ቀን እንድናይ እድልን የሰጠህን አንተ ስለሆን ስምህ የተባረከ ይሁን። እግዚአብሔር ሆይ በዚህ ቀን ላይ እኔ ጸልያለሁ። እግዚአብሔር አባት ስራዬን፣ እቅዴን፣ የኔ የሆነ ነገር ሁሉ በአንተ እጅ ላይ አደራ እሰጣለሁ። እግዚአብሔር አባት ውሳኔን፣ መንገዴን፣ አካሄዴን፣ ድርጊቴን እና አባቶ ሐሳቤን ሁሉ አንተ እንድትመራ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በጥበብ ባርከኝ፣ የእጆቼን ሥራ ባርክ። አባቶ በሮች በጌታ በኢየሱስ ስም ይከፈቱልኝ። እድሎች በጌታ በኢየሱስ ክርስቶስ ስም ወደ ሕይወቴ ይምጡ። እግዚአብሔር አባቶ እኔንም ወዳጆቼንም ቤተሰቦቼንም አባቶ እኔ ጸልያለሁ። ምድሬንም ከክፉ እንድትጠብቅ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር አባቶ በዚህ ቀን ላይ አባ በጌታ በኢየሱስ ክርስቶስ ስም ያንተ ሰላም፣ የአንተ ጸጋ በዚህ ቀን ላይ እንዲበዛልኝ በኢየሱስ ክርስቶስ ስም ጸለይ። አባቶ እንቅስቃሴ፣ ድርጊቴ፣ አስተሳሰቤ፣ አዋውሌ ሁሉ እግዚአብሔር አባቶ ለአንተ ክብር እንዲሆን፣ አንተን የሚያከብር እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አንተን ማክበር ብቻ ሳይሆን ለሌላው ምስክር የሚሆን ለሌላው እግዚአብሔር አባቶ አንተን የሚገልጥ ውሎ እንዲሆን በጌታ በኢየሱስ ስም እኔ ጸልያለሁ። በፍቅር እንደውል ጸልያለሁ። እግዚአብሔር በደስታ እንደውል ጸልያለሁ። እግዚአብሔር አንተን በመፍራት እንደውል በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር በዚህ ቀን ላይ ባንተ በረከት፣ ባንተ በሆነ ሰላም፣ ባንተ በሆነ ጥበቃና ምሪት የተሞላ እንዲሆን ይቀን እኔ ጸልያለሁ። እግዚአብሔር አባቶይ በዚህ ቀን ላይ በደስታ በምስክርነትና በሰላም ያንተን ስም በሚያከብር ሁኔታ እግዚአብሔር አባቶይ አካሄድ እግዚአብሔር ይቀን እንዲያልቅ እኔ ጸልያለሁ። በዚህ ቀን መጨረሻ ላይ እግዚአብሔር ያንተን ታማኝነት የማይበት ቀን እንዲሆን፣ ያንተን መልካምነት እግዚአብሔር አባቶይ የማይበት ቀን እንዲሆን፣ ያንተን ምሪት የማይበት ቀን እንዲሆን እግዚአብሔር አባቶይ በጌታ በኢየሱስ ስም ጸልያለሁ። ይህ ሁሉ ሲሆን እግዚአብሔር ለአንተ ክብር እንዲሆን ለእኛም ደግሞ ጥቅም እንዲሆን በጌታ በኢየሱስ ክርስቶስ ስም ጸለይ። ተባረክ።